እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይሄንን የምታዩትን በጣም ቆንጆ የማህበራዊ ፍርፍር አብረን እንሰራለን። ዛሬ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ አድርጋችሁ ደወሉን ተጫኑ። አሁን ወደ ቪዲዮ እሺ ማህበራዊ ፍርፍርን ለመስራት አልጫና ቀይ ወጥ ስለሆነ ለብቻ ላልጫው ሽንኩርት፣ ካሮት፣ እርድ፣ ድንች፣ ስጋ፣ እዚህ ጋር ጨው፣ ቁንዶ በርበሬ፣ ነጭ ቅመም እና የነጭ ሽንኩርት ፓውደር አዘጋጅቻለሁ። ስጋውን መጀመሪያ ለብቻው ጥብስ ስላረገው በመሰራበት ድስት እዚሁ ጋር አዘጋጅቻለሁ። አንዱ ደግሞ የምንሰራው ለማህበራዊ ፍርፍር አልጫ በካሮት በድንች እዛ ጋር እንሰራለን ያሳየኋችሁ። እዚህ ደግሞ ቀይ እንደ ስጋ ፍርፍር እንሰራለን። ሽንኩርት አለኝ፣ ቅመሞች አሉኝ። እዚህ ጋር ቅመሞቹን እየጨመርኩ ማሳያችኋለሁ። ጨው፣ ነጭ ሽንኩርት ፓውደር፣ ኮረሪማና ቁንዶ በርበሬ ነው እዚህ ጋር ላይ። ነጭ ቅመም እዚህኛው ላይ የለኝም። ለምን በርበሬው ራሱ ቅመም በደንብ ያለው በርበሬ ነው ያለኝ። የእናንተ እንደዛ ካልሆነ ጥቁር ቅመም ጨምሩበት ማለት ነው። ነጭ ሽንኩርት ይችል ለሁለቱም እጨምራለሁ። ቲማቲም እዚህ ጋር የቀጠቀጥኩት አለ። በርበሬ አለኝ፣ ስጋ አለኝ፣ ዘይት አለኝ። ቅቤ ፍሪጅ ስለነበረ አውጥቼው እያቀለጥኩት ነው። ብዙ ስለሆነ መቀነስ ስላለብኝ ነው። ያው እሱን እንጨምራለን ማለት ነው። አሁን ስጋዎቹን እጠብሳቸዋለሁ። እንደምታዩት ስጋውን ጥብስ እያረኩት ነው። ትንሽ ኃይል ባለው እሳት እጠብሰዋለሁ። ያልጫውንም እንደዚሁ እጠብሰዋለሁ ማለት ነው። ለምንድን ነው እኔ እንደዚህ የማደርገው? ፍርፍር የምሰራው እንትን ውስጥ ጭምር ሳረገው ውሃ ስለሚፈጥር የከብት ስጋም ስለሆነ በቃ የማንፈልገው እዚህ ሀገር ብዙ ነገር አለ። እሱን ጥብስ አድርጌ ይሄንን ነው የምጠቀመው። እናንተ እንደፈለጋችሁ። አሁን ሽንኩርቱን እጨምራለሁ። በራሱ ጥብስ አድርጌ አበስለዋለሁ። ሽንኩርቱን ሙሙት ሲል ዘይት ጨምራለሁ። ሁለቱንም ሽንኩርቱን አበሰልኩኝ። የቀዩንም ያልጫውንም ሁለቱንም ሽንኩርቱን አበሰልኩ። ከዛ ለሁለቱም ዘይት ጨመርኩኝ። ያው ላልጫና ለቀይ ወጥ ሁሉ ጊዜ ዘይት ስንጨምር ቅመም ስንጨምር አልጫ የሆነ ነገር አይችልም። ዘይትም ብዙ እንዲበዛ አልፈልግም። እንደ ሽንኩርታችን መጠን ነው የምንጠቀመው። ይሄኛውን ትንሽ ከለሩን ያልጫውን በኋላ ቢጫ የሚሆነውን በጣም ብራውን ካረግነው ላይመጣልን ይችላል ከለሩና ትንሽ ከሟሟ እንደዚህ እንተወዋለን። ይሄንን ግን በደንብ ብራውን እስኪሆን ድረስ ነው የጠበስኩት። አሁን አቁላላለሁ ማለት ነው። ነጭ ሽንኩርት ደግሞ ጨምራለሁ። ነጭ ሽንኩርት ጨምራለሁ። አብሬ ጥብስ አልጫው ላይ ነጭ ሽንኩርቱን ትንሽ ሞቅ አረጋለሁ። ከዚህኛው አልጫ ስለሆነ ይወዳል። ያኛው በርበሬ ስላለው በርበሬ ብዙ ቅመም ስላለው አልጫ ነው ቅመም ነጭ ሽንኩርትና ጥሩ የሚፈልገው መቀመም። ትንሽ 3 ደቂቃ ከጠበስኩት በኋላ ካሮታችንን አልጫው ላይ ቀዩ ላይ ደግሞ ቲማቲማችንን እንጨምራለን። ቲማቲሜን እጨምራለሁ። ከዛ ካሮቱን አብሬ እርድ እንጨምራለን። ሽንኩርቱ በቀይም ላይ እዚህም ላይ በትልልቁ ነው መከተፍ ያለበት።
ወጥ እንዳይሆንብን እንደ ወጥ እንዳይሆን ለፍርፍር ስለሆነ ወጥ እንዳይሆን ሽንኩርቱን ተለቅ ተለቅ አድርገን ነው ትንሽ ጠበስ እንዳለ ካሮቱ የጠበስኩትን ቅድም የቀዩን ስጠብስ አይታችኋል። ይሄንን ጠብሼው ነበረ ሰዓት እንዳይወስድባችሁ ነው እንትንም አላሳያችሁ ሁሉንም እያንዳንዱ ካሳዩ ሰዓት አንዳንድ ሰዎች ረረዘመ ስለሚሉኝ አሁን ይሄንን ጥብስ እናደርጋለን። በቃ ልጫው በርበሬ ምንም ስለማይገባበት መጥበስ ነው። ይሄንን ድንቹን ቶሎ ስለሚበስል መጀመሪያ ይሄንን አብረን ጥብስ እናደርጋለን። አሁን ቅመሞች አሉኝ እዚህ ጋር እነዚህን እንጨምራቸዋለን። በጎን ውሃ ጥድና ደግሞ ትንሽ ልጥበሰውና ውሃ ጠብ እያደረኩ እጠብሰዋለሁ እንዳያር ማለት ነው። አሁን ቅመሞችን እጨምራለሁ። ኮረሪማ፣ ቁንዶ በርበሬና ነጭ ሽንኩርት ነው ለቀዩ ያዘጋጀሁት። ጥቁር ቅመም አልጨምርም። ለምን በርበሬ በጣም ቅመም ያለው ቆንጆ በርበሬ ነው። ከለሩን ይሁት ለፍርፍር እንደዚህ ሲሆን ደስ የሚለኝ እኔ። እናንተ እንደምርጫችሁ። በቃ እየጨረስን ነው። ሁልጊዜ ወጥ ከምንበላ ፍርፍር ብቻውን ሁልጊዜ ከመብላት ለየት አድርገን ለቤተሰቦቻችን ለማቅረብ ጥሩ አማራጭ ነው። አሁን ክድን አድርጌ ትንሽ አቁላለዋለሁ። እንደዚህ ጥፍስ ብሏል። ጥብስ ብሏል። አሁን ውሃ እዚህ ጎን ጥጃለሁኝ። ጠብ እያረኩኝ አሁን ትንሽ ላላ አርጌ መረቅ እንዲኖረው አርጌ አብስለዋለሁ። አሁን ጥብስ ያለ ስጋ ቅድም የነበረኝን ጨምረዋለሁ። ለምን ቲማቲሜ፣ ሽንኩርቴ በሰለ፣ በርበሬ በደንብ ተቁላላ፣ ጥብስ አረኩት። አሁን ደግሞ ትንሽ አብሬ እሱ ጋር ጥብስ አረጋለሁ። እንደዚህ ጥብስ ሳለ ያደረኩለትን ውሃ ምጥጥ አድርጎ በሰለ። ከዛ ድንቹን ጨምራለሁ። ካሮቱ አነስ ብሎ ድንቹ በዛ እንዲህ ነው የፈለኩት። እንደ ፍላጎታችሁ የምትወዱት እናንተ ግን ካሮቱ በዛ፣ ስጋው ደግሞ ትንሽ የተሻለ ድንቹ ደግሞ ትንሽ በዛ። አሁን ጥብስ አድርጌ አበስላለሁ። ውሃ ቀጥዬ ጥብስ አደረኩት። አሁን ደግሞ ጨው እና ቅቤ ከላይ እንዳይሆንብኝ ትንሽ እዛ ውሃ የፈላ ውሃ ላላ አደርገዋለሁ። ስጋ ስላለው ወፍራም ስለሆነ ለመፈርፈር እንዲያመቸን ላላ አደርገውና በጣም መቅጠን የለበትም። አሁን ይሄንን ትክትክ አደርገዋለሁ። ጨው
ነው ይበቃዋል። አሁን መፈርፈር ነው። ጭሱ አያሳይም። አሁን እናጠፋና እንዳይቦካብን ይበቃዋል። አጠፋዋለሁ። ያደረኩት ይሄን ያለው ውሃ አላበዛበትም። ወጥ ቢሆን ኖሮ እንደዚህ ላላ አይደለም አይደለ? ትንሽ ላላ አድርጌዋለሁ። አሁን የዋልጫው ይሄው ቀዩ ይሄው እንደዚህ ሰከን ማለት አለበት ለመፈርፈር። ይሄው እንጀራ እዚህ እንጀራ ላልጫው በዚህ ጋር ለቀዩ በዚህ ጋር እንጀራዬ እንዴት እንደሚያምር እዩት። ልክ የኢትዮጵያ እንጀራ። አሁን ሁሉንም መፈርፈር ስለማልፈልግ ከላዩ ላይ እቀንስለታለሁ። ትንሽ እቀንስለታለሁ። ይሄው አሁን እንደምታዩት የቆረጥኩትን እንጀራ እንደዚህ እያየሁ እጨምርና ቀስ ብዬ እንደዚህ ወደ ውስጥ ጠጋ ሰርታችሁ ቅመሱት። በጣም ቆንጆ ነው፣ የሚጣፍጥ ነው። ፍርፍር የምትወዱ ከሆነ በተለይ እና እንጀራውን አላበዛም። ትንሽ ቆይቶ ራሱ እዚሁ ጋር ራስ ይላል ማለት ሲደርቅ አልወድም እኔ። የሚጣፍጠውም እንደዛ ነው አይደል? አሁን ይሄንን ራሱ ራስ ይላል። አሁን ጥቅሎቹን ቁጭ ሲሉ ደስ ይላሉ። እንዳይቦካብኝ ነው እንደዚህ ማረገው፣ ቀስ ብዬ እንዳይቦካብን